ኦኬ ጉድ ይሄ ኮርስ SQL ሰርቨር ኢንተግሬሽን ሰርቪስ የሚል ነው። ነገር ግን ያው ከዚህ በተጨማሪ ፓወር ቢአይንም እንጨምራለን ብዬ አስባለሁ። በተቻለ መጠን ከዚህ በፊት ቪዲዮ ውስጥ ያልጨመርኳቸውን ነገሮች ትኩረት ሰጥቼ አስተምራቸዋለሁ። ለምሳሌ ከዚህ በፊት ከአዥር ዳታ እንዴት ነው አምጥቶ SQL ሰርቨር ላይ መጫን የሚቻለው የሚለውን እዛ ላይ አልነበረም። ስለዚህ እነሱንና ሞር ሃይ ሌቭል የሆኑትን ከቨር ለማድረግ ሞክራለሁ። መጀመሪያ እንዴት ኢንስቶል እንደምታደርጉ አሳያቸዋለሁ። ከዛ በኋላ ኮርስ አውት ላይ ነው ይቀጥላል ማለት ነው። እንደምታዩት እጅግ በጣም ብዛት ያለው ያላቸው ኮምፖነንቶች ናቸው ያሉት። I will explain to you about integration service ማለት ምን ማለት ነው SSIS ማለት። ከዛ በኋላ ደግሞ introduction to integration service ስንል ምንድን ነው የሚያጠቃልለው የሚለውን ኤክስፕሌን አደርግላችኋለሁ። ኮንትሮል ፍሎ የሚባል አለ። ኮንትሮል ፍሎ ማለት ምን ማለት ነው የሚለውን ኤክስፕሌን ለማድረግ ሞክራለሁ። ከዛ በኋላ ኮንትሮል ፍሎ ታስኮች አሉት። ይሄ ቤዚክ ኮንትሮል ፍሎ ምንድነው የሚለውን ኤክስፕሌን ማደርግበት ነው። ከዛ በኋላ ታስክ ይኖረዋል። at same time ደግሞ ኮንትሮል ፍሎ ታስክ ቅድም እንደምታዩት እዚህ ጋር ከዚህ ከተጀመረበት ጀምሮ እስከ መጨረሻው ድረስ እዚህ ጋር ያሉት በሙሉ እነዚህ ኮንትሮል ፍሎ ታስኮች ናቸው። እያንዳንዱን በተቻለ መጠን ሜን የምለውን ነገር ኤክስፕሌን ለማድረግ ሞክራለሁ ማለት ነው። ከዛ በኋላ ኤክስፕሬሽን የሚባል አለ። ስክሪፕት እንዴት ነው የምንጽፈው በጃቫ ስክሪፕት ወይም ደግሞ በሲሻርፕ ተጠቅመን እንዴት ነው ኮድ የምንጽፈው የሚለውን አሳያችኋለሁ። እንዴት ነው ዲበግ የምናደርገው የሚለውን አሳይቻችሁ ፓኬጅ ሪላያቢሊቲ አሳይቼ እንጨርሳለን ማለት ነው። ጉድ ይሄ እንግዲህ ኮርስ አውት ላይ ነው። ኢትስ ሪሊ ሂውጅ በእውነት በዚህ ባጭር ጊዜ ከቨር ለማድረግ በተቻለ መጠን በአንድ ወር ነው ከቨር ለማድረግ የምሞክረው። ስለዚህ በደም ሲሪየስሊ ፎሎ ለማድረግ ሞክሩ። ምናልባት በአንድ ወር ውስጥ እንኳን ከቨር አድርገን ማንጨርሰው ከሆነ ቪዲዮውን ሪከርድ እያደረግኩ ሪሊዝ አደርግላችኋለሁ ማለት ነው። as you can see here የምንማረው ትምህርት SQL ሰርቨር ኢንተግሬሽን ሰርቪስ የሚል ነው። ምን ማለት ነው የሚለውን መጀመሪያ ኤክስፕሌን ላድርግላችሁ ዳይሬክትሊ ወደ ኢንስታሌሽን ከመሄዳችን በፊት። ትምህርቱ SSIS ነው የሚለው SQL ሰርቨር ኢንተግሬሽን ሰርቪስ። ምን ጊዜም ቢሆን SS ተብሎ ከተጻፈ ሌላን ጊዜም ቢሆን ማለት ነው SQL ሰርቨር ማለት ነው። IS ማለት ደግሞ ኢንተግሬሽን ሰርቪስ ማለት ነው። what does it mean by integration service? ኢንተግሬሽን ሰርቪስ ማለት ነው ዳታችሁ የሆነ ቦታ ቢቀመጥ ተመልከቱ። አሁን ለምሳሌ ዳታችን ናቹራሊ በቴክስት ፎርማት ሊቀመጥ ይችላል፣ ኦር በኤክሴል ፎርማት ሊቀመጥ ይችላል፣ ኦር በስኩዌል ሊቀመጥ ይችላል፣ በኦራክል ሊቀመጥ ይችላል፣ ሳይቤዝ ላይ ሊቀመጥ ይችላል፣ ሳስ ውስጥ ሊቀመጥ ይችላል፣ ኦር ፎር ዛት ማተር አዥር ዳታ ስቶር ውስጥ ሊቀመጥ ይችላል፣ ዳታ ሌክ ውስጥ ሊቀመጥ ይችላል። ስለዚህ ዳታችን ኤቭሪዌር ዲስፐርስድ ሆኖ ሊቀመጥ ይችላል። ይህንን ዳታ አምጥተን ከዚህ ቦታ ወደ አንድ ቦታ ወይንም ደግሞ ከዚህ ቦታ ለምሳሌ እንበልና ኦል ከነዚህ ሁሉ ፎርማት ወደ ስኩዌል መውሰድ እንዴት ነው የምንችለው የሚለውን የምንማርበት ትምህርት ኢንተግሬሽን ሰርቪስ ይባላል ማለት ነው። ለምንድን ነው ያ የሚያስፈልገን ብትሉ፣ ምክንያቱም እያንዳንዱ ካምፓኒ የራሱ ፎርማት አለው፣ የራሱ ስትራክቸር አለው። አንዳንድ ካምፓኒ ኦራክል ብቻ ነው የምንጠቀመው ሊል ይችላል። አንዳንዱ ካምፓኒ ደግሞ SQL ሰርቨር ብቻ ነው የምንጠቀመው ሊላችሁ ይችላል። therefore SQL ሰርቨር ላይም ሆነ ኦራክል ላይ የተቀመጠን ዳታ ወስዶ መጠቀም እንዲቻል አንድ ስቶሬጅ ውስጥ መቀመጥ አለበት። አይዘር እነዚህም በሙሉ ወደ SQL ሰርቨር መመለስ፣ አለበለዚያ ደግሞ ከSQL ሰርቨር ወደምትፈልጉት ዳታ ሶርስ ወይም ዴስቲኔሽን ማስቀመጥ የሚቻልበት ይሄ ኢንተግሬሽን ሰርቪስ ይባላል ማለት ነው። ስናስቀምጥ ግን በደንብ አንደርስታንድ ታደርጉልኝ የሚፈልገው ለምሳሌ ኤክሴል ላይ የተቀመጠ ዳታ ዳይሬክትሊ ወደ SQL ወስደን እናስቀምጥ ብንል ችግር ነው። ምክንያቱም ኤክሴል ሰፖርት የሚያደርገው ዩኒኮድ ካራክተር ነው። ዩኒኮድ ማለት ምን ማለት ነው? ኤክሴል ላይ አማርኛ መጻፍ ትችላላችሁ። SQL ሰርቨር ላይ ግን አማርኛ ዳታ ታይፑ ኤንቫርካር ካልሆነ በስተቀር መቀየር አይችልም። ስለዚህ ኤንቫርካር ብሎ ነው ማንኛውንም SQL ላይ የተቀመጠን ዳታ ሪኮግናይዝ የሚያደርገው ወይም ዩኒኮድ ካራክተር ነው ብሎ ነው ማለት ነው። ስለዚህ ዩኒኮድ ከሆነ ወደ ነን ዩኒኮድ ሆነ ካራክተር ለመቀየር እንደ ሚድል ምን የሚባል አለ? ትራንስሌሽን የሚባል አለ ማለት ነው። ስለዚህ ትራንስፎርሜሽን፣ ትራንስሌሽን የሚባሉትን አብረን እናያለን ማለት ነው። therefore SQL server integration service is nothing but is a mechanism by which you can move your data from one format to another format in a way people can understand. ይሄ መጀመሪያው ነው። ሁለተኛው ነገር ደግሞ ምንድነው እንበልና እናንተ አሁን አንድ ትልቅ ካምፓኒ ያላችሁ ዳታ ኮሌክት የሚያደርግ እንበል። ይህንን ዳታችሁን የገቨርንመንት ኦፊሶች ይጠቀሙታል ብለን አስዩም ብናደርግ፣ ስለዚህ ይሄ ዳታ ኤቭሪዴይ እየመጣ ይጨመራል። ኤቭሪዴይ እናንተ ደግሞ ስኬጁል አድርጋችሁ ወደ አንድ ዳታ ሶርስ ወይንም ደግሞ ወደ አንድ ዳታ ዌርሃውስ ሙቭ ማድረግ ብትፈልጉ ማለት ነው። ይሄ ዳታ ዌርሃውስ ብንለው፣ ስለዚህ ኤቭሪዴይ ስኬጁል አድርጋችሁ ሙቭ ማድረግ ብትፈልጉ SSIS ይጠቅማችኋል ማለት ነው። therefore SSIS is a package that you can schedule ማድረግ የምትችሉበት ነው ማለት ነው። ማን SSIS ማለት ነው። ስለዚህ SSIS ማለት ኢንተግሬሽን ሰርቪስ ነው። ዳታችሁን ያላችሁን ዳታ በኤክሴል የተቀመጠ ሊሆን ይችላል፣ በቴክስት ፎርማት ላይ የተቀመጠ ሊሆን ይችላል፣ in whatever format it is okay or
ከስኩዌል ወደ ስኩዌል ሊሆን ይችላል፣ ከኦራክል ወደ ስኩዌል ሊሆን ይችላል፣ ከስኩዌል ወደ ኦራክል ሊሆን ይችላል። ዋቴቨር ካላችሁ ከአንድ ሶርስ ወደ ሌላ ሶርስ ሰዎች በሚፈልጉት መልኩ መውሰድ ያ ምን እየተባለ ይጠራል ማለት ነው? ኢንተግሬሽን ሰርቪስ እየተባለ ይጠራል ማለት ነው። ይሄ ብቻ አይደለም። ለምሳሌ እንበልና ዳታችሁን ተጠቅማችሁ አንድ ዳታ ለምሳሌ አሁን እዚህ ጋር ያለን ዳታ ይህንን ከቴክስት ፎርማት ወደ ስኩዌል ሰርቨር ሙቭ አደረኩኝ። ዳታዬ ከስኩዌል ከዚህ ከተለያየ ሶርስ ወደ ስኩዌል ሙቭ አድርጓል ብለን አስዩም እናደርጋለን ወይንም ደግሞ እናምናለን። ከዛ በኋላ ግን ምንድነው የሚሆነው? ዩ ኖ ዋት እስኪ ከዚህ ጋር ሪፖርት ጀነሬት አድርግ ብንባል SSRS ሪፖርት ጽፈን ወይም ደግሞ ስኩዌል ሰርቨር ሪፖርቲንግ ሰርቪስ ተጠቅመን ሪፖርት ጀነሬት ማድረግ እንችላለን። አሁን ትልቁ ቻሌንጅ ምንድነው? ይህንን ሪፖርት እስኪ ለሰዎች ኢሜይል አድርግ ብንባል ኢሜይል ለማድረግ ኢን ዘ ሚድል የሚመጣልን SSIS ነው ማለት ነው። ዴርፎር SSIS ኢሜይልም ያደርጋል ማለት ነው። ገባችሁ? ኢሜይል ይሰራል፣ ኢሜይል ይልካል ማለት ነው። እና በጣም ብዙ ስራ የሚሰራ እጅግ በጣም የሚጠቅም ኮምፖነንት ነው SSIS ወይም ስኩዌል ሰርቨር ኢንተግሬሽን ሰርቪስ ማለት ነው። ኦኬ ይህን ያህል ካልኩኝ ስኩዌል ሰርቨር ኢንተግሬሽን ሰርቪስ ላይ የመጀመሪያው ስቴፓችን መጫን ነው። ዳታ ስኩዌል ሰርቨር ኢንተግሬሽን ሰርቪስ መጫን አለበት። ስለዚህ በኮምፒውተራችሁ ላይ ቪዥዋል ስቱዲዮ ጭናችሁ ከሆነ ዳታቤዝን ኢኔብል ማድረግ ይኖርባቸዋል። እንዴት ነው የምናደርገው? የመጀመሪያው ስቴፓችን ምንድነው? ክሮም ላይ ሄዳለሁ። ተመልከቱ፣ ክሮምን ላውንች አደረኩት። ናው ሌት ሚ ብሪንግ ፍሮም ዲስ ስክሪን ቱ ዲስ ስክሪን አዝ ዩ ካን ሲ ሂር ምን ታደርጋላችሁ? ሲኩዌል ኦር SSDT የሚባል ቱል አለ። SSDT ማለት ስኩዌል ሰርቨር ዳታ ቱል ማለት ነው። ስለዚህ ይህንን ኢንተር ትሉታላችሁ። ከዛ በኋላ እዚህ መታችሁ ሜክ ሹር ዩ አር ኢን ማይክሮሶፍት ዶሜን ነው ሲ microsoft.com የሚል ላይ መሆናችሁን ቸክ ማድረግ አለባችሁ። አንዳንድ ጊዜ አድቨርቲዝመንቶች ስለሚመጡ ወደዛ ሳይት ወደማይሆን ሳይት ሊወስዳችሁ ስለሚችል microsoft.com ያለ ሳይት ውስጥ መሆናችሁን ቸክ አድርጋችሁ ክሊክ ታደርጉታላችሁ ማለት ነው ዳውንሎድ ለማድረግ። ናው you have to scroll down። እዚህ ጋር ስክሮል ታደርጉና የመጀመሪያው ቪዥዋል ስቱዲዮ 2019ን ወይም 2017ን ጭናችሁ ከሆነ ይህንን ነገር ኢኔብል ማድረግ አለባችሁ ይላችኋል። ተመልከቱ፣ በደንብ አንደርስታንድ አድርጉ። ስኩዌል ሰርቨር ጭናችሁ ከሆነ ይህንን ስኩዌል ሰርቨርን ኢንስቶል አድርጉት ማለት ነው። እነዚህን ነገሮች መምረጥ አለባችሁ ይላችኋል ማለት ነው። ዴርፎር ምንድነው የምታደርጉት? you have to go to በደንብ ይዩ። መጀመሪያ ጭናችሁ ከሆነ ቪዥዋል ስቱዲዮን ጭናችሁ ከሆነ እዚህ ትመጡና ስታርት ላይ ቪዥዋል ስቱዲዮ ኢንስቶለር የሚባል አለ። ይችን ክሊክ ታደርጓታላችሁ። ማን አልኳችሁ? ቪዥዋል ስቱዲዮ ኢንስቶለር ክሊክ ስታደርጓት ምን ያደርግላችኋል? ቪዥዋል ስቱዲዮ ኢንስቶለርን ያመጣላችኋል። ትንሽ እንጠብቀው፣ ይሄ ይመጣል ማለት ነው። ይሄ በደንብ አንደርስታንድ አድርጉ። ከጫናችሁ ማለት ነው ቪዥዋል ስቱዲዮን ከጫናችሁ ስኩዌል ሰርቨር ዳታ ቱል ምናልባትም ኢንክሉድ አድርጋችሁ ካልሆነ እዚህ ጋር አፕዴት ይላል። አፕዴት ካረኩት it will take time። ስለዚህ እስኪ let me try ኦኬ። አፕዴት ሳደርገው ምናልባት ብዙ ሰዓት ከፈጀ እናስቆመዋለን። ኦኬ otherwise yeah it's taking ኦኬ let it continue። ከዛ በኋላ ምንድነው የምታደርጉት? ይሄ ረን እያደረገ ማለት ነው። እዚህ ጋር መታችሁ ይችን ነገር ታያችኋለች። ዳታ ስቶሬጅ ኤንድ ፕሮሰሲንግ የሚል አለ። እሷን ክሊክ አድርጋችሁ ቼክ ስታደርጓት እነዚህ ነገሮች መጫናቸውን ቼክ ታደርጋላችሁ። ስኩዌል ሰርቨር ዳታ ቱል፣ አዥር ዳታ ሌክ ስትሪም አናሊቲክስ ኤንድ ዳትኔት ፍሬምወርክ 4 አፕ ቱ 4.6 ዲቨሎፕመንት ቱል የሚሉ ቼክ ይደረጋሉ ማለት ነው ባይ ዲፎልት። ስለዚህ ይችን ነገር ቼክ አድርጋችሁ እታች መታችሁ ኢንስቶል ትሉታላችሁ ማለት ነው። ኢሚዲየትሊ ምንድነው ያደረጋችሁት ማለት ነው። በደንብ አንደርስታንድ አድርጉ። ሲምፕሊ መታችሁ ዳታ ስቶሬጅ ኤንድ ፕሮሰሲንግ የሚለውን ክሊክ አደረጋችሁ። ከዛ በኋላ ምን የሚል ይመጣላችኋል? ስኩዌል ሰርቨር ዳታ ቱልስ የሚል ይመጣል ማለት ነው። ካልጫናችሁስ ነው። ተመልከቱ፣ በደንብ አንደርስታንድ አድርጉ። አሁን ስኩዌል ይሄንን ቪዥዋል ስቱዲዮን ሳትጭኑስ ቢሆን እስካሁን ድረስ ምንም ቪዥዋል ስቱዲዮ የሚባል ኮምፒውተራችሁ ውስጥ ከሌለ ምንድነው የምታደርጉት? በደንብ ይዩ። እዚሁ ሳይት ላይ መታችሁ ቪዥዋል ስቱዲዮ 2019 ኮሚኒቲ ኤዲሽን ይላችኋል ማለት ነው። አዚስ ታይም እኔ እያስተማርኳችሁ እያለሁ ቪዥዋል ስቱዲዮ 2019 ስለሆነ እሱን ነው የምትጭኑት ማለት ነው። ይኸው ይሄ ቅድሙ እንደዚህ ሆኖ ነው የሚመጣላችሁ። ቪዥዋል ስቱዲዮ ካላችሁ እንደዚህ ይመጣል። ኦኬ እንጠብቀው። ኦኬ እንደዚህ እየመጣ ነው። ትንሽ እንጠብቀው። አውቶማቲካሊ ሲመጣ እነዛ ሊስቶች ይመጣሉ ማለት ነው። ኦኬ ይሄ ነገር ኮንፊገሬሽኑ ትንሽ ሰዓት ስለሚፈጅ ነው። ዋናው ነገር ግን ምንድነው ቪዥዋል ስቱዲዮን ጭናችሁ ከሆነ ይችን ክሊክ ታደርጉና ይሄን ክሊክ ታደርጋላችሁ። ቪዥዋል ስቱዲዮ ካልጫናችሁ ግን ክሊክ ታደርጋላችሁ ቪዥዋል ስቱዲዮ 2019 ኮሚኒቲ ኤዲሽን የሚለውን at this time ቪዥዋል ስቱዲዮ 2019 ነው። ክሊክ ስታደርጉ ምን ያደርግላችኋል? ወደ ዳውንሎድ ወደ ቪዥዋል ስቱዲዮ ኮሚኒቲ ማለት ፍሪ ነው። ኦኬ ኮሚኒቲ ኤዲሽን የሚል አለ። ይሄን ፍሪ ዳውንሎድ አድርጋችሁ ኢንስቶል ታደርጋላችሁ። ኢንስቶል ስታደርጉ ግን በደንብ መጠንቀቅ አለባችሁ። ልክ እንደዚህ አይነት ፍሬምወርክ ነው ኢንቫይሮንመንት ነው የሚያመጣላችሁ። ይችን ዳታ ስቶሬጅን ክሊክ አድርጋችሁ እነዚህ ኢንክሉድ መደረጋቸውን ቼክ ማድረግ አለባችሁ። ይቺ ቼክ መደረግ አለባት ማለት ነው። ጉድ ናው ያንን አድርገን ኢንስቶል አድርገን እንደጨረስን ቪዥዋል ስቱዲዮ ላውንች እናደርገዋለን ማለት ነው። እኔ ቪዥዋል ስቱዲዮ 2017 ላይ ኦልሬዲ ጭኘዋለሁ። ይኸውላችሁ ይችን ክሊክ ሳደርጋት ምን እንደሚያደርግ ማለት ነው። ይኸው ቪዥዋል ስቱዲዮ 2017
ከዚህ በፊት የነበረኝ ነው እኔ ቪዥዋል ስቱዲዮ 2017 ስለጫንኩት ማለት ነው። ይህንን ላውንች አደርገዋለሁ። ስለዚህ ስኩዌል ሰርቨር ዳታ ቱልን ወይም ደግሞ ስኩዌል ሰርቨር ኢንቴግሬሽን ሰርቪስን ለመጠቀም ይህንን ነገር ነው ላውንች ማድረገው ማለት ነው። አንድ ጊዜ ልድገምላችሁ ተመልከቱ ምን እንደማደርግ። እዚህ ጋር መጣሁ ቪዥዋል ስቱዲዮ 2017 የሚለውን ክሊክ አደረግኩ። ቪዥዋል ስቱዲዮ 2017 የሚለው መጣልኝ ማለት ነው። this is a really simple የሆነ ታስክ ነው። ከዛ በኋላ ይሄንን ትዘጋላችሁ። ስታርት ፔጅ የሚለው ምንም አያስፈልጋችሁም። ከዛ ብላንክ እንደዚህ አይነት ፔጅ ነው የሚመጣላችሁ። ከዚህ በኋላ አሁን ወክ ይስሩ እንዴት እንደምትጀምሩ እያሳየኋችሁ እመጣለሁ ማለት ነው። ዋናው ቁም ነገር ግን ምንድነው SQL ሰርቨር ዳታ ቱልን መጀመሪያ መጫን አለባችሁ። ከዛ SSIS ላውንች ታደርጋላችሁ ማለት ነው። I will show you that one by one.